ልክ በሁለት ሰዓት ጠብቁን። በሁለት ሰዓት ወደ ሌላ ጣቢያ እንዳትሄዱ። ጦርነቱ በሰሜንም በደቡብም በምስራቅም ቀጥሏል። ትልቅና አስገራሚ ዜና፣ ኢራን አንድ እስራኤላዊ በሚሊዮን ዶላር በመቅጠር ጠቅላይ ሚኒስትር ቢንያሚን ናታንያሁን፣ የመከላከያ ሚኒስትር ዮአፍ ጋላንትን እና ሌሎች ከፍተኛ ባለስልጣኖችን ለማስገደል ያደረገችው ሴራ ወይም የጠነሰሰችው ሴራ ሙከራ ከሽፏል። እስራኤላዊው ማቲ ማማን የአሽቀሎን ከተማ ነዋሪ የ33 ዓመት ግለሰብ በቁጥጥር ስር ውሎ ለፍርድ ቀርቧል። እነዚህና ሌሎችን ልክ በሁለት ሰዓት ጠብቁን። መልካም ቀን።